ሰላም ጤና ስጥልን ውድ ሀሌታ አንድ ቤተሰቦች እንደምን ከርማችኋል? ኤርትራና የህዋት በሚል ርዕስ አንዲት አነስ ያለች ዝግጅት ይዤላችሁ ቀርቤያለሁ። ኢትዮጵያ ሀገሬ በአመት አንዴም ሁለቴም እመላለሳለሁ። በአሁኑ ጉዞዬም የበዓል ሰሞን ነበረና አካባቢዋን ለመቃኘት ሞክሬያለሁ። የኑሮ ውድነት በገበያውና በህዝቡ ላይ ምን ፈጥሯል? ለአመት በዓል ህዝቡ ያለውን ዝግጅት ለመቃኘት እኔና የስራ ባልደረባዬ በላይ መንገሻ ገበያ ወጣ ብለን አቅመ ደካሞች የሆኑ ወገኖቻችንን የገበያ ውሎ ተመልክተን የምንችለውን ለጥቂቶች ለመደጎም ሞክረናል። የኢትዮጵያ ህዝብ በእግዚአብሔር ተአምር ነው የሚኖረው የሚባለውንም ባይኔ አይቻለሁ። በሌላ በኩል ህዝባችን ሲረዳዳ ያለው የሌለውን ሲያግዝ፣ እንዲያውም በተቋም ደረጃ ወጣቱን ትውልድ በትምህርት ለማነጽ የሚደረገው ጥረትንም በቅርብ ለማየት ችያለሁ። ሊፍት ኢትዮጵያ በሚል መጠሪያ ምጡቅ አእምሮ ያላቸውን ልጆች በተሻለ ሁኔታ የተሻለ ትምህርት እንዲያገኙ የሚያደርግ በአቶ ኑር ሁሴን የኦልማርት ሱፐር ማርኬት ባለቤት የሊፍት ኢትዮጵያ መስራችና አስተባባሪነት በሸራተን አዲስ በተዘጋጀው ስነ ስርዓት ላይ እንድገኝ ተጋብዤ መድረክ ላይ ተገኝቼ አበረታትቻለሁ። እነኚህ ከላይ የጠቀስኳቸው ዋና ዋናዎቹ ሲሆኑ 2015 የኢትዮጵያ አዲስ ዓመት ከቤተሰብ ወገን ዘመድ አዝማድ ጋር እንዳከብር የፈቀደልኝን እግዚአብሔርን ከልብ እያመሰገንኩኝ በሀሌታ አንድ ቲቪ የምሰራው ከማኪሾ ጋር በተያያዘ አንዳንድ ሰዎችን ቦታዎችንም ለማየት አብሮኝ የከረመ ጉጉት ነበረኝ። ኤርትራን በተለይ አስመራን የማየት ምኞቴ አብሮኝ ያደገ መሆኑን መካድ አልሻም። ስለ አስመራ ትንሽዬ ጥንታዊ ከተማነቷ፣ ጽዳቷ፣ የነዋሪዎቿ እንግዳ ተቀባይነት፣ ጸጥታው እየተባለ ሲነገር ምን ነው ባየኋት የሚል ምኞቴ እየጨመረ መጣ። የሀሌታ አንድ ቲቪ የስራ ባልደረባዬ ጋዜጠኛ በላይ መንገሻ ከዚህ ቀደም ሄዶ ስለነበረና ዘውትር ስለ ኤርትራ ስለሚዘግብ አሁንም ኤርትራን ለምን አታዩዋትም የሚል ግብዣ ሲቀርብልን ምኞቴ በፍጥነት ወደ እውን መቀየሩን አረጋገጥኩ። እውነት በማይመስል መልኩ ነገሮች ሁሉ ተቀላጥፈው በተባለው ቀንና ሰዓት ወደ አስመራ ለመብረር ቦሌ ዓለም አቀፍ አየር ጣቢያ ተገኘሁ። ስሜቱ ወደ ሌሎች አገራት ስበር ከነበረኝ በጣም ለየት ያለ ሆነ። ፍርሃት፣ ስጋት፣ ደስታ አላውቅም፣ ድብልቅልቅ ያለ ስሜት ተሰማኝ። ብዙ መንገደኞች መቆያ ክፍል ውስጥ ይታያሉ። በየበረራው ላይ የሚታይ የዘውትር ትዕይንት መሆኑንም ሰማሁ። በጣም ደስ ይላል። አስመራ አየር ጣቢያ ስንደርስ ወዳጆቻችን በክብር ተቀበሉን። ከዚያም ወደ መሃል አስመራ ካቀናን በኋላ እነ ያዕቆቤ፣ ፀሐዬ ዮሐንስ፣ ሰናይት ማንቸስተር፣ ሳባ፣ ዶክተር ኤደን፣ አቤሰሎም፣ ማይኮ፣ ኤፍሬም፣ ሩታ፣ ኢሳያስና ጀነራል አጀባ አልተለዩንም። በአንድ ወቅት ወላጆቼ በስራ ምክንያት አስመራ ይኖሩ ስለነበር አልፋ ሮማዮ ከሚባለው ከኖሩበት ሰፈር በቀጥታ አምርተን የእናቴ ወዳጆች ይገኙበታል ከተባለውና ወንድሜ ፍሬው በቀለ ነደፍ ነደፍ አድርጎ የሰጠኝን ካርታ እያነበብን ደረስን። በሕፃንነት አይምሮ የሚያውቀውን አስታውሶ የነደፈው የእንጨት ቤትና አካባቢው አማኑኤል ትምህርት ቤት ብዙም ስላልተቀየረ ለማግኘት አልከበደንም። የአቦይ ተዛረ ቤትን የማያውቀው አልነበረምና አሳዩን። አቦይ ተዛረ በሕይወት ባይኖሩም የእናቴ ወዳጅ የሆኑት ባለቤታቸው እማማ አዜብ አሉ ስለተባለ እግር የጣለው እንግዳ ሆነን ቤታቸው ሄድን። ተቀበሉን።
ወላጆቼና ታላላቆቼን አስታውሰው እማማዜብ አነቡ። ትዝታቸውን አወጉን። አስቀድመው የተዘጋጁበት እስኪመስል ድረስ ድል ያለ ድግስ ደግሰው አስተናገዱን። በዚህ አጋጣሚ እማማዜብንና የአቦ የተዛረ ልጆችን ሁላችሁንም ከልብ አመሰግናለሁ። አልፋ ሮሜዮን ከግር እስከ ራሷ ጎበኘን። የመኖሪያ ቤታችንንም እንደምታዩት ከአቦ የተዛረ ቤት ፊት ለፊት ነበረና አገኘሁት። በነገራችን ላይ አልፋ ሮሜዮን ደግመን ጎብኝተነዋል። ለሁለተኛ ጊዜ ስንመጣ ፕሬዚደንት ኢሳያስ አፈወርቄ የሚኖርበትን መኖሪያ ቤት ለማየት ችለናል። መኖሪያ ቤታቸው አካባቢ ማንም ሰው በእግር ወይም በብስክሌት ካለምንም ከልካይ የሚመላለስበት መሆኑንም ታዝበናል። ከ50 ሜትር በላይ ለመኪና ክልክል ከመሆኑ በስተቀር ምንም አይነት ከግለሰብ መኖሪያ የተለየ ጥበቃም አይታይም። እዚህ ላይ በሌላ ጊዜ የምመለስበት ይሆናል። ይህን ካልኩ አይቀር ስለ አስመራ ትንሽ ላስቃኛችሁ። አስመራ ካቴድራሉን ይዘን እስከ አባ ሻውል ተመልክተናል። በሚደንቅ ሁኔታ አስተማማኝ የሆነ ሰላምና ደህንነት ይሰማል። ሌባ ቀማኛም ሆነ የከተማ አጭበርባሪዎች የሉባትም ለማለት ያስደፍራል። እንዴት ሊሆን ቻለ የሚለው ራሱን የቻለ ግምገማ የሚያሻው ይሆናል። ከአዲስ አበባ ሄዶ ሞባይል ስልክ ከኋላ ኪስ ከቶ ወይም መንገድ ለመንገድ ካለምንም ስጋት እያወሩ ሲሄዱ ማየት ብርቅ ሆኖብኛል። ከተማዋን በጥቂቱ ላሳያችሁ። እኔና በላይ መንገሻ በዚህ መስመር ወክ እያደረግን ስንሄድ ተመልከቱት። አስመራን ለመጎብኘት እድል ካጋጠማችሁ ጊባቦ ምግብ ቤትን ሳታዩ እንዳትመለሱ። ጊባቦ ድንቅ የሆነ የጉራጌ ክትፎ ጭምር በጥሩ ሁኔታ ተሰርቶ የሚቀርብበት ምግብ ቤት ነው። ይህንን ሳልጠቅስና ሳላካፍላችሁ ባልፍ ንፍግነት ይሆንብኛልና የወደድኩትንና ያስደሰተኝን ላካፍላችሁ። ጊባቦ በጥቂቱ ይህንን ይመስላል። ጊባቦ ምግብ ቤት ተመልከቱት። አስተናጋጆቻችንና ወዳጆቻችን እንድናይ የመረጡልንን አካባቢዎች ለማየት የመጀመሪያው ጉዞ ከአስመራ ወጣ ብሎ 10 ኪሎ ሜትር ላይ የሚገኘው ገርገራ ግድብ ወይም ዲጋ ሆነ። ዲጋ ተብሎ የሚጠራው ይህ ግድብ ግሩም የሆነ በኤርትራ ለልማት እንዲውሉ ተሰርተዋል ከተባልነው 300 ግድቦች አንዱ ነው። ቦታው እጅግ ደስ የሚል ወጣቶች የሚያዘወትሩበት ሙሽሮችም ለሰርጋቸው የሚመርጡት ቦታ ስለሆነ ላስቃኛችሁ። ዲጋ ይህንን ይመስላል። ቀጣዩ ጉዟችን ወደ ቀይ ባህሯ ምጽዋ ነበር። ነፋሲትን አልፈን የመጀመሪያ
መቆሚያችን ሴዲቺ ሆነ። ሴዲቺ ፕሬዝዳንት ኢሳያስ ጠቅላይ ሚኒስቴር አብይን ቁልቋል ወይም በለሴ ጋበዙበት ቦታ ነው። እዛ አረፍ ብሎ ጉዞ መቀጠል ግዴታ ነው። ስሙ በጣሊያንኛ 16 ማለት ሲሆን ከአስመራ ያለውን ርቀት በኪሎ ሜትር ለመግለጽ የተሰጠው ስም ይመስለኛል። በነገራችን ላይ አዲስ አበባ ከቀበና ወንዝ አጠገብ 1080 እንደሚባለው ማለት ነው። 1080 ከአስመራ ያለው ርቀት በኪሎ ሜትር መሆኑን ሰምቻለሁ። ሴዲቺ በጣም ኮረብታማና ከባህር ወለል ከ2300 ሜትር በላይ ከፍታ ያላት ከመሆኑም በተጨማሪ አካባቢውን ሁሉ አሻግሮ ለማየት የተመቻቸች ድንቅ ቦታ ናት። ወደ ቀይ ባህሯ ምጽዋ 115 ኪሎ ሜትሩን ጉዞ እየተጫወትን ቀጠልን። ምጽዋ ሞቃታማ ናት። ቀድሞ የሚያውቋት ብዙም ለውጥ አይታይባትም ቢሉም ለእኔ አዲስ ሆኖብኝ አቀማመጧ፣ ጥንታዊ ቤት አሰራራቸው አስደምሞኛል። የቱሪስት መዳረሻና በቀይ ባህር ላይ ያሉትን በቱሪስቶች የሚዘወተሩና የታወቁትን ከእስራኤል ኤላት፣ የዮርዳኖሱ አካባ እንዲሁም የግብፁን ኡርጋዳና ሻርማሼክን የምታስንቅ እንደምትሆን አያጠራጥርም። የአየር ንብረቱ፣ ጸጥታውና የውሃ ጥራት እጅግ ማራኪ ነው። ምጽዋ በጥንቃቄ እንደ መታሰቢያ በመናፈሻው ላይ የሚታዩት ታንኮች የራሳቸው የሆነ ታሪክ ስላላቸው ወደፊት በሌላ ዝግጅቴ የምመለስበት ይሆናል። በዚህ ጉዞዬ እጅግ ካስደሰቱኝ ነገሮች ዋናው አገኛቸዋለሁ ብዬ አስቤም አልሜም የማላቃቸውን ሰዎች አግኝቼበታለሁና እንዳስፈላጊነቱ ወደፊት የምገልጸው ይሆናል። የኤርትራ ጉዟችን በተለይ ለእኔ ትርጉም ያለውና የመጀመሪያም የሆነውን ይህንን ጉብኝቴን የተሳካና የማይረሳ ያደረጉልንን ከላይ ስማቸውን ከዘረዘርኩት በተጨማሪ የኤርትራ ቱሪዝም ሚኒስቴር ክብርት ወይዘሮ አስካሉ መንቆሪዮስና የምጽዋና አካባቢዋ አስተዳዳሪን ከልብ አመሰግናለሁ። ለመላው የኤርትራ ሕዝብ ሰላምን እየተመኘሁ ልሰናበታችሁ። በተመሳሳይ ፕሮግራም እስክንገናኝ ድረስ ከልብ አመሰግናለሁ። ጤና ይስጥልኝ።